ሀይ ጤና ቤተሰቦች እንደምናላችሁ። ዛሬ ደግሞ እንግዲህ የአጥንት ሾርባ በጣም የሚጣፍጥ እንደገናም ደግሞ ብዙ አይነት ኒውትሪንት ዴንስ የሆነ ብዙ ለጣታችን እጅግ አስፈላጊ የሆኑ ሚኔራሎች፣ ቫይታሚኖች እና የተለያዩ አሚኖ አሲድ ጣታችን የሚያስፈልጉ በቃ ሌላ ጊዜ ከስጋ በብላት ማናገኘውን ግን ከአጥንት ውስጥ የሚወጣ አስገራሚ የሆነ ለጣታችን የሚጠቅም አምስት የሆኑ ጥቅሞችንም ቪዲዮውን ውስጥ ለመናገር ሞክራለሁ። ፕላስ ደግሞ ይህን የሚጣፍጥ እንዴት እንደምናዘጋጅም ደግሞ እግረ መንገዴን በዛ ለእናንተ ላሳያችሁ እፈልጋለሁኝ። እስቲ ወደ ዝግጅቱ እንምጣ። ኦኬ፣ ዝግጅቱ ለማየት እንግዲህ ያው መጀመሪያ እዚህ ጋር እንዳሳየኋችሁ ሾርባውን ዋና አጥንቱን በደንብ አድርገን ጥርሰዋለን ማለት ነው። በኦቨን አስከተል 20 ደቂቃ በ400 ዲግሪ ሴንቲግሬድ አድርገን ከዛ በኋላ እንግዲህ ያው ይሄን የመሰለ ቆንጆ ሾርባ ማለት ነው። ዛሬም ጾም የውሃ ጾም ቆይቶ በጣም ደግሞ ይጠቅማል። ይህን የጨመርኩባቸውን ነገር ልንገራችሁ። ሰለሪ ይህንን በጣም ቆንጆ ነው፣ ፍሌቨር አለው። ብዙ አይነት ከጤና አንጻር ብዙ የሚሰጠው ነገር አለ። እንግዲህ ይህ መጥበሻ ደግሞ ያው ያበሻ ፍሌቨር እንዲኖረው በጣም ደግሞ ያጣፍጠዋል እና በጣም ባክግራውንድ ላይ በጣም ይወደዋል አሙን እና ብዙም አይነት ሄልዝ ቤኔፊት አለው የሚናገርበት። ሌላው ደግሞ እንግዲህ ሌመን ዘስት እና ሎሚውን ራሱ ደግሞ ጨበታለ። የሎሚ ጭማቂ ራሱ አሲዱ በደንብ አድርጎ ከአጥንት ውስጥ የሚያስፈልገው ነገር እንዲበታት እንዲወጣ ያደርገዋል። ከዛ ደግሞ ቃሪያም እንደዚህ ያበሻ ቃሪያ ብናደርግበት ጥሩ ነው። በጣም የማቃጠሉ ስሜት ራሱ በጣም ደስ ይላል። ሌቨሩ በጣም ኢንሃንስ ያደርገዋል። ሌላው እንደዚህ አይነት የሆነ ቤቢ ካሮትም እናንተ ቆራርጣችሁ ማርሻላችሁ አማውንቱ ይበቃል። እንግዲህ ሌሎች የጨመርኩባቸውን ነገሮች እና የተለያዩ ፌት ይሞሻላቸው። ለምሳሌ አሁን ጅንጅብል በሚያስቀሙ እንግዲህ ይኛው ሙሉ ጅንጅብል ቆርጬ እንደዚህ በስላት ሶስ ላይ ሳርግ ጨምሬበታለሁ። እሱም የተለያየ ከጤና ጥቅም ጋር ስለተሉ ጥቅሙ ይሄ ነው አይባልም። ከዛ ደግሞ ጋርሊክም እንደምታውቁት ነው፣ ብቻ ለጤና ያስፈልጋል የሚባሉ እጅግ ብዙ ኒውትሪንት ዴንስ የሆኑ ምግቦች ሁሉ ወይም ደግሞ ኒውትሪንት ጨምሬበታለሁ። ሌላው እንግዲህ ሄርብ ደግሞ ካስፈለገ ፐርስሊ ይሄንን ፍሬሽ መጠቀም ያላችሁ እንዲሁም ድራይ የሆነውን ደግሞ ኩሎ አማውንቱ የሚያስፈልገው እናገኛለን። ኦሬጋኖ ሊቭም ከፈለጋችሁ ጣፍጠዋል። ይሄ ደግሞ ብዙ አይነት ደግሞ ጤና ያለ አላማ ብዬ ምረት ማለት ነው። ሌላው ሲነመንም እንግዲህ ያው እንደምታውቁት ብዙ አይነት ጥቅም አለው። ከደም ከዳያቤቲክ ጋር በተገናኘ መልኩ እሱ ሁሉ ጨምሬበታለሁ። ዌይት ሉዝ ጋር በጣም ኃይለኛ ሜታቦሊዝማችን ሻርፕ የሚረዳ ነገር ነው። ሌላው እንግዲህ ጨውን የጨመርኩበት ይሄ ሂሜሊያን ፒንክ ሶልት የሚባለው ሲሶልት ነው። እሱን ካገኛችሁ መልካም፣ አዘዋጅ ማንኛውም ጨው ትችላላችሁ። ይህን ስለምወደው ፕላስ ብዙ ጥቅም ስላለው ነው። ማዕድናቶች፣ ካልሽየም፣ ማግኒዥየም፣ ሰልፈር ሁሉ አሉበት እና ዊች ኢዝ ቬሪ ቬሪ ኢንትረስቲንግ ያደርገዋል ከጤና አንጻር ስናየው ማለት ነው። እሱን ሁሉ ጨምሬበታለሁ። ሌላው እንግዲህ አበሻ ፍሌቨር እንዲሆነ መከለሻ ከአበሻ ስቶር ገዝቼ አድርጌበታለሁ። በጣም ርካሽ ነው። አንድ ማንኪያ ያደረኩት የሻይ ማንኪያ በጣም አፍጠዋል። አካት ትካላልንም የአበሻም አይነት ፍሌቨር እንዲኖረው ይረዳዋል። እሱ ብቻ ሳይሆን ኮሪማ ደግሞ አድርጌበታለሁ። ኮሪማ በጣም አስፈላጊ የሆነ አይረን፣ ፎስፈረስ እና ካልሽየም እንዲሁም ደግሞ ማግኒዥየም በቀብ በምክት ያሉበት ምጥር ስለሆነ እሱም ዴንስ ስለሆነ እሱም ጨምሬበታለሁ። የሚገርምን ይሄ ሁሉ ቅመማ ቅመም ሁሉ አብሮ ይገባበታል። እናንተም ምትል የምትፈልጉት ክሬቲሞች አላት። ይሄ ደግሞ እንግዲህ የስዊት ቃሪያ ነው። ለፍሌቨሩ እና ለከለሩ አምረዋል። ፕላስ ቆንጆ ያደርገዋል ጣሉ ማለት ነው። በተረፈ እናንተ ትልቅ በዲስ መጠቀም ሻላችሁ። እኔ ስሎ ኩከር አለኝ። በዛ ስሎ ኩከር ለስድስት ሰዓት ያክል ነው ያበሰልኩት ማለት ነው። እናንተ የሚቻላችሁን ማለማንኛውም ትልቅ ሰርጋችሁ ሂቱን ቀርሳችሁም መቀቀር ትችላላችሁ። እንደዚህ መልኩ ያስገባላችሁ። ከዛ ውሃ ነው የምናደርገው። ንጹህ ውሃ እናደርግበታለን። ቢያንስ እስኪሸፍነው እና ከመክደኛው አንድ እንጭ እስኪቀር ድረስ እንሞላዋለን። ከዛ እንግዲህ ሌር ባይ ሌር ቅድም ያሳየዋችሁን ነገሮች እንጨምራለን። መጀመሪያ ይህንን ሌመን ዘስቱን በጣም ፍሌቨርፉል ያደርገዋል እና እሱን እንደዚህ አድርጌ በላ ያለውን ቆዳውን ሌመን ዘስት ይባላል እሱን ጨምርበታለን ማለት ነው። ይሄ ራሱ ፍሌቨሩ ልነገራቸው ራሱ በጣም ነጭ እስኪሆን አድርገው ከላይ ከላይ ያለችዋል ብቻ ማድረገው ከዛ ራሱ በቃጭ ስላይስ እናደርገው እና የዚህ የሎሚዮ አሲድ ራሱ ውስጡ ቦንማር ውስጥ ያለ ያው ቆርጧል። አንድ ሽንኩርት እናደርጋለን። እሱም አብረን ጨምርበታለን። አብሮ ሲበስል በዚህ ደግሞ ውስጥ ያለው አንድ ካንሰር ሽንኩርት ያላቸው ሁሉ ይህንን አብሮ እዛ ውስጥ እንጨምራለን ማለት ነው። ያው ጋርሊክን ግን እንደምንመገባችሁ የሚያስገርም ጥቅም ያለው ምግብ ነው። እሱ እንግዲህ በየቦታው ማልጨምርበት ቦታ ሁሉ አደርጋለሁ። ቅድም ያሳየኋችሁ ሁሉ አብሬ በእንደዚህ ያለ መልኩ ሌየር ባይ ሌየር ፍሌቨሩን ቢልድ ያደርገዋል ማለት ነው። ያው
ከዛ ደግሞ ዝንጅብልንም እንደዚሁ ቅድም ያሳየዋል ሙሉ በእንደዚህ ነው ጨምራለሁ። እንግዲህ ትልቁ ነገር ይሄ የቦንጆዝ ወይም ደግሞ የአጥንት ሾርባ በጣም የሚያስገርም ኒትሬን ቫይታሚኖች አሉት። በሌላ ጊዜ ማናገኛቸው አሚኖ አሲድ ኢሴንሻል ፋቲ አሲድ ሁሉ አሉበት እና ለሰውነታችን ጭግጭግጭግ ከባድ ጥቅም ያለው ነው። በተረፈ ደግሞ ራሱ ቦኑስ ደግሞ ጀላቲን የሚባል ትልቅ ፕሮቲን አለ ሌላ ቦታ ማናገኘው። ይህ ደግሞ ለአንጀታችን ትልቅ ጥቅም አለው። ስፔሻል ሊጊ ገት ለሆነ በአንጀት መመጣው ባውል ዲዚዝ ያለባቸው ከአንጀት ጋር የተያያዘ እብጠት ያለባቸው ሰዎች በሙሉ ይሄ ነገር በጣም ሲጠግንላቸው ይታያል እና ስፔሻሊ ከጾም በኋላ ከፋሶ በኋላ ደግሞ ይህንን መጠቀሙ በጣም በጣም ትልቅ አድቫንቴጅ አለው። በሶስተኛ ደረጃ ደግሞ ካሎጂን አለው። ካሎጂን ራሱ በቃ ቦን ውስጥ ያለው ቴንደንሱ መገጣጠሚያው ሊጋመንቱ በሙሉ ተቆራርጦ ከኃይለኛ ኩክ እየተነሳ ይበታትንና ይሄ ሁሉ ወደ አስፈላጊ የሆነ ጀላቲን ወደሚባል ፕሮቲን ይለወጣል እና ያ ፕሮቲን ለሰውነታችን አስገራሚ የሆነ ጥቅም አለው ማለት ነው። የተለያየ ጆይንት ዲዚዝ ያለባቸው ሰዎች፣ የተለያየ ኢንፍላሜሽን ያለባቸው ሰዎች እንደ አርትራይተስ እንደ ሮማቶይድ አርትራይተስ ጨምሮ የተለያየ የመገጣጠሚያ ህመም ያለባቸው ሰዎች በጣም ከዚህ ሾርባ ትልቅ ጥቅም ያገኛሉ። ሌላው ሎ ካሎሪ ነው። በሚያስገርም መንገድ ሎ ካሎሪ ነው። በጣም ደግሞ አንዱ ጥቅሙ ደግሞ በጣም በቂ የሆነ ፋት ስላለው በጣም ሳቲስፋይድ ነው ያደርገናል። እንደገና ጀላቲኑ ደግሞ ውስጥ ያለው ጀላቲን የሚባለው ደግሞ ፕሮቲን ለሰውነታችን ጥሩ የሆነ አድቫንቴጅ አለው። ፕላስ ደግሞ የብልታችን ስኳር ለመቆጣጠር ከፍተኛ አስተዋጽኦ አለው። ሌላው ደግሞ ቤቢ ራሱ ገና ከጡት ወደ ምግብ ሲሄዱ ራሱ ለህፃናቶች እኳ ሳይቀር ለሆዳቸው ምን ያክል ቀለል እንደምንላሳቸው ብዬ ነው እና ለትራንዚሽን ነው እና እዚህም አፕል ሳይደር ቪኒገር ተጨምርበት አይታችኋል። አፕል ሳይደር ቪኒገር መጨመሪያ ሁለት ማንኪያ ጨምሬበት አለው። ጥቅሙ ምንድን ነው? በአጥንት ውስጥ ያለውን እነዚህን ፕሮቲኖችና ፋቶችና ፕሮቲኑን በጣም ጥቅጥቅ አድርጎ ወደ ሾርባ ውስጥ እንዲሆን ያደርገዋል እና ለዛ ጥቅም አለው። ፕላስ አፕል ሳይደር ቪኒገር በራሱ ደግሞ ከመጠነ ሰፊ የሆነ አድቫንቴጅ አለው። እሱ ሁሉ ማድረግ ችላላችሁ። ኢትዊች በጣም አሜዚንግ። ሌላው ደግሞ ከሁሉ በላይ በየትኛውም ቦታ መገኘት የማይችል ግን በአጥንት ውስጥ ተደብቆ ያለ ግላይሲን የሚባል ፕሮቲን አለ። ይሄ የሚያስገርም ጥቅም ያለው ይሄ በጣም አንታይ ኢንፍላሜሽን ፕሮፐርቲ ከመኖሩም አልፎ የእንቅልፋችን ሁኔታ እንዲሻሻል ስፔሻሊ እንቅልፍ ችግር ያለባቸው ሰዎች አንድ ሰዓት ቀደም ብለው ከራት በፊት ይሄንን ሾርባ ቢጠጡ በጣም ትልቅ እንቅልፍ በልካም ሁኔታ እንቅልፍ ኳሊታቸው እንዲጨምር አድርጎላቸዋል እና ሌላው ደግሞ ሜታ ፋሽናቸው ሻርፕ እንዲሆን እና ሌላው ደግሞ አሁን አዲሱ ሳይዝ የሚያሳየው ደግሞ ለሚሞሪ ከፍተኛ ጥቅም እንዳለው በጣም እያሳየ ነው ማለት ነው። እንግዲህ ሾርባችን አለቀ። ከስድስት ሰዓት በኋላ በጥሩ ሁኔታ በስሎ አልቋል። እያያችሁት ነው ማለት ነው። እንግዲህ ይህንን ያው ከላይ ያለውን ነገር አብረን ለማንወስድ ነው። ከዛ በዚህ በወፊት አጠለዋለሁ ማለት ነው። ይሄ ስፔሻል ወፊት ነው፣ በደንብ አርጎ የሚያጠል ነው። ከዛ ያንን አጥልዬ መጠጠው ማለት ነው። ይሄ ራሱ ውስጡ ያለው አይትም አይሄድም። በኋላ ላይ ወደ ሱፕ እንለውጠዋለን። ስጋውን ቆራርጠን ምክንያቱ ስጋው ልሟል። በቃ በባንኪያ በነኩራ ይፈራረሳል እና ሁሉም በዚህ በብሌንደር አድርገን እናደርገውና እንደገና ቆንጆ የሚጣፍጥ ደግሞ የሾርባ ሱፕ እንሰራበታለን። ይሄ እኛ የሚጠጣው ነው። ከላይ እንግዲህ እየቀጣን ያለ ነው። እሱ በጣም የሚገርም ሆኖ ደርሷል ማለት ነው። ይኸው እንግዲህ ከላዩ ላይ ራሱ ቅባት ሱፍ ብሏል። ጊዜ ውስጥ ያለው ግን ቅድም ያስገባንበት ፍሌቨር ሁሉ ትናንትና ያው እኔ ስላልጀመርኩ ነው ቤተሰብ ቀምሰውት በጣም ነው የወደዱት እና አይሆፕ እኔ ራሴ አሁን ከዚህ በኋላ ይህንን በዚህ ለመስራትና በጣም በጣም የሚጣፍጥ የሆነ እንግዲህ ሽታው ራሱ ቤቱን አሙሎት ትልቅ አመት ባለ ይመስል በቤት ውስጥ እና ዊች ኢዝ ቬሪ ቬሪ ኢንትረስቲንግ ነው። እና እንግዲህ በቀላሉ በዚህ መልኩ ስላላችሁ ግዴታ እኔ እንዳደረኩት ማድረግ የለባችሁም። እናንተ የተለያየ ነገር ጨመራችሁ፣ ግን የጨመርኩባቸውን ቤታቸው ጥሩ። ሌላው ደግሞ እንግዲህ ወተር ሜለን አድርጌበታል። ይህንን ከባ የሚባለው ምን በአማርኛ ምን አላውቅም። እሱን እንግዲህ አንድ ቀለል ያለ ብዙ ካሎሪ የሌለው ስሌ ሹገር የሆነ ስለሆነ እሱንም ከሾርባ ጋር የዋጽውን መፍታት በጣም ሁነኛ መፍትሄ ስለሆነ እሱንም አብሬ ይጠቀማል ማለት ነው። አይሆፕ እንግዲህ እንዲህ የመሰለ ጥሩ የሚጣፍጥ ሾርባ እናንተ ሰርታችሁ ጥሯቸው። ይህን እንደነገርኳችሁ ደግሞ ጥቅሙ ይሄ ነው አይባልም። አትሊስት አምስቱን በዚህ ቪዲዮ ውስጥ ነግሬያችኋለሁ። ሌሎችም እንግዲህ እነዚህ ከጤና ጋር የተገናኙ ችን በተከታታይ ላቀርብላችሁ ሞክራለሁ። እንግዲህ በሌላ ቪዲዮ እስክንገናኝ